አቶ ሳሙኤል ከበደ በመቄዶኒያ የአረጋውያንና አዕምሮ ሕሙማን መርጃ ከሚገኙ እንዳብዛኛው አዛውንት ከዚህ ቀደም በሙያቸው ህዝባቸውን ሲያገለግሉ የቆዩና በህመም ምክንያት ደጋፊ አጥተው ወደ ማዕከሉ የገቡ ናቸው። እዚህ ከመግባቴ በፊት ለብዙ አመታት ያህል በመምህርነት አገልግያለሁ። ማለትም የናዝሬቱ ሴንት ጆዜፍ ትምህርት ቤት ውስጥ አገልግያለሁኝ። ከዛም ሴንትራል ዩኒቨርሲቲ ለተወሰኑ አመታት አስተምራለሁ። የራሴን ቢሮዎች በመክፈት የትርጉም ስራዎችን አካሂጃለሁ። የሚረዳኝ ሰው በማጣት ይሄ ድርጅት ሰብስቦ ያቅፈኝ ቻለ እና አሳክሞ ይህ ለአቶ ሳሙኤል አዲስ ቤትና አዲስ ቤተሰብ የሆናቸው መቄዶኒያ በእሳቸው ልብ ውስጥ ትልቅ ስፍራ አለው። አቅመ ደካማ የሆኑትንና ራሳቸውን የማይችሉትን ዘመድ አዝማድ የሌላቸውን ረዳት የሌላቸውን አንድነት በማሰባሰብ ትክክለኛ የሆነ ሞተው ላይ ያለው ሰውን ለመርዳት ሰው መሆን በቂ ነው የሚለውን አላማ ያሳካ ተቋም ነው። ከ2300 በላይ አረጋውያንና የአዕምሮ ሕሙማንን ሰብስቦ የሚያኖረው ይህ ተቋም በየጊዜው ከፍተኛ ጎብኝና ረጂ የነበረው ሲሆን አሁን ላይ ግን በኮሮና ቫይረስ ወረርሽኝ ምክንያት ከህብረተሰቡ የሚያገኘው ድጋፍ በእጅጉ በመቀነሱ ጫና እንደተፈጠረበት የተቋሙ መስራች ቢኒያም በለጠ ይናገራል። እዚህ ግቢ ምንድነው ኖርማል እኛ እርዳታ የምናገኘው ሰዎች እዚህ የመጡ ልደት፣ ሰርግ፣ ሙት አመት፣ ሰደቃ እንደዚህ ያደረጉ ሰርግ መልስ ያረጉ አረጋኖችንም እየመገቡ የነሱንም ዝግጅት ያረጉ ነበር። ያ ነገር ሙሉ በሙሉ ቆሟል። ስለዚህ ያ ሲቆም እርዳታም የለም ማለት ነው። ሰው ብዙ ጊዜ ያው ሰውም ሲያያቸው ሲጎበኝ ነው የሚረዳንና ያ መሆኑ ያው የውጭ እርዳታ የውጭ ፈንድ የለውም መቄዶኒያ። የውጭ እርዳታ ቢኖረው እንደዚህ ቋሚ ገቢ ቢኖረው ያ ይቀጥል ነበር። ስለዚህ ይሄ ደግሞ ሲቆም ያው ቋሚ ነገር ስላልነበረ በፊትም እርዳታው ሙሉ በሙሉ ይቆማል ማለት ነው። አሁን ላይ ተቋሙ ከጎብኚና ደጋፊዎች የሚያገኘው እርዳታ በመቋረጡ ለምግብ፣ ለሕክምናና ለንጽህና መጠበቂያ ቁሳቁሶች በወር እስከ 4.8 ሚሊዮን ብር ወጪ ተዳርጓል። በዚህም ሰዎች ከጉብኝቱ ውጪ ድጋፍ ሊያደርጉ በሚችሉባቸው መንገዶች እንዲረዱትም ጠይቋል። መጎብኘት አይቻልም ነው እንጂ የተባለው፣ ያው መርዳት ግን ይቻላል። ሰዎች መጥተው የሚያደርጉትን ነገር ሰጥተው አልባሳትም፣ ቁሳቁስም፣ ገንዘብም ማንኛውም ነገር በር ላይ ሰጥተው መሄድ ይችላሉ። ለሰርግ፣ ልደት፣ እነዚህ ፕሮግራሞች ሙታሞትም ያለው ያሰቡትንም ብሩን ቢሰጡን ያው አንድ ላይ መሆን ነው የማይቻለው እንጂ እኛ በየክፍሉ መስጠት እንችላለን። የንጽህና መጠበቂያ እቃዎች በተለይ ሳሙና፣ ምክንያቱም መቄዶኒያ በዋናነት የሚረዳው የአልጋ ቁራኛ የሆኑ ሰዎች ስለሆኑ የንጽህና መጠበቂያዎች በጣም ያስፈልጉናል። በቀን አንድ 3 ዳይፐር ነው የሚጠቀመው እና ዳይፐር በጣም ስለሚያስፈልግ እባካችሁን የንጽህና መጠበቂያ ዳይፐር፣ እነዚህ ሳኒታይዘር፣ እነዚህ ደግሞ ብታግዙን የበለጠ ደግሞ ጥሩ ይሆናል ማለት ነው። በተቋሙ የሚገኙ አረጋውያንም ይህን ከባድ ጊዜ ለማለፍ የህብረተሰቡን ድጋፍ ጠይቀዋል። ሁሉ ምግባችንን፣ ኑሯችንን ሁሉ ከህዝቡ በሚገኘው ኮንትሪቢዩሽን ወይም አስተዋጽኦ ነው ልናገኝ የምንችለው። ስለዚህ የኢትዮጵያ ህዝብ ይህንን ተገንዝቦልን ይህንን ሁሉ ሺህ ህዝብ የሚረዳ ድርጅት ባዶ እንዳይቀርና እንዳይዘጋ የኢትዮጵያ ህዝብ የራሴ ነው ድርጅቱ ብሎ ከፍተኛ ርብርብ እንዲያደርግ በነገርኳችሁ መንገድ ይቻላል። በተጨማሪም በየቤቱ ሆኖ ሊረዳን የሚችልበት መንገድ ስላለ በቴሌ የተፈቀደልን 8161 ብሎ ኦኬ በማድረግ በቀን 1 ብር ኮንትሪቢዩት ቢያደርግ ለእኛ እጅግ በጣም ብዙ ነው። በጣም ብዙ ነው እና ከዚህ ከቀሳፊው ዘመን ሊያወጣን ይችላል። በ8161 የአጭር የጽሁፍ መልእክት ከሚደረገው ድጋፍ ባለፈ ለተቋሙ ድጋፍ ለማድረግ ቃል ገብተው የነበሩና አሁንም መርዳት የሚፈልጉ አካላት በተቋሙ የባንክ አካውንቶች በማስገባት አረጋውያኑንና የአዕምሮ ሕሙማኑን ይህን አስቸጋሪ ጊዜ ከጎናቸው በመሆን እንዲያልፉት እገዛቸው አይለየንም ብለዋል። በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ ፕሮግራማችን ላይ እንግዳችን የነበሩት የመቄዶኒያ የአረጋውያንና ሕሙማን መርጃ ማዕከል የህዝብ ግንኙነት ባለሙያ የሆኑት አቶ ሰለሞን ግርማ በኮሮና ቫይረስ ምክንያት የተለያዩ የህብረተሰብ ክፍሎች ለማዕከሉ የሚያደርጉት የነበረው ድጋፍ በመቀነሱ ምክንያት ችግር እንደገጠማቸው ተናግረዋል።
ከፍተኛ ተጽዕኖ አድርብናል። አንደኛው ተጽዕኖ ምንድነው? እሱ የጎብኚዎች ቁጥር ማነስ። የጎብኚዎች ቁጥር በማነሱ ምክንያት ደግሞ በዋነኛነት ቀደም ሲጠቀስ እንደነበረው ኒካ፣ ሰርግ፣ የተለያዩ ልደቶች 40 80 ሙት አመት የመሳሰሉት መተው ነበር። እዛ በአካል መተው ዳረጋውያን የሚመግቡት ነበር። አሁን ኦሬዲ ያ ነገር ቆመ። በኮሮና መከሰትን ተከትሎ በማዕከሉ ወጪዎቹን መጨመሩን የተናገሩት ባለሙያው በጎ ፍቃደኞች አሁንም ቢሆን የተለያዩ አማራጮችን በመጠቀም ድጋፋቸውን እንዲያጠናክሩ ጥሪ አቅርበዋል። ከዚህ ከኮሮና ቫይረስ ጋር ተያይዞ ያው ጥንቃቄ ማድረግ ስላለበት አብዛኛው ማህበረሰብ ቤቱ ነው ያለው። ከዚህ አንፃር አንደኛ የሚረዳበት 8161 ነው። 8161 ያው ሁላችንም ይሄን ፕሮግራም የሚከታተል ማንኛውም ማህበረሰብ ቤቱ ቁጭ ብሎ ራይቲንግ ሜሴጅ ውስጥ ገብቶ ቱ ወይም ለኤሚለው ላይ 8161 ሜሴጅ የሚጻፍበት ላይ ቦዲው ላይ ኦኬ ብሎ ቴክስት በማድረግ አንደኛው የመጀመሪያው ድጋፍ ማድረጋው ይሄ ነው። በሁለተኛ ደረጃ የተለያዩ ስልኮች አሉ። ለምሳሌ 444 0944 0989898989 0977 እነዚህ የማዕከሉ ስልኮች ናቸው።